ይነገራል በደቡብ ክልል ሻምፒዮና በርካታ ሜዳሊያዎችን እያስመዘገብ የሚገኘው ዞኑ በአጭር ርቀት በውኋና የመሳሰሉ የስፖርት አይነቶች ላይ ዞኑ እምቅ ሀብት እንዳለው ይነገራል ይህንን የስፖርት አይነት በተለያየ መልኩ ቢደገፍ ሀገርን የሚወክሉ ስፖርተኞችን ማፍራት እንደሚቻል ከአሻም ጋር ቆይታ ያደረጉት የደቡብ ኦሞ ዞን ወጣቶችና ስፖርት መምሪያ ሀላፊ አቶ ዳግም መኮንን ይናገራሉ አካባቢው ሁኔታ ሳነሳ ደጋማ ቆላማ ና ወይና ደጋማ ሶስቱንም የአየር ጸባይ የያዘ አካባቢ ነው ስፖርቱ ጋር ተያይዞ እንግዲህ ይሄ ትልቅ ሰፊ የቆዳ ስፋት ያለው ከመሆኑ ጋር ተያይዞ በርካታ ወጣት ያለበት ነው በርካታ ስፖርተኞችም ደግሞ የተለያየ በተለያየ ጊዜ ስፔሻ ባለፈው ብላብነት ብናነሳ በ2014 ደቡብ ክልል ባዘጋጀው ልዩ ልዩ ስፖርታዊ ጨዋታ ላይ የሁለተኝነት ደረጃ ነው በመያዝ ወደ 154 መዳሊያዎችን ነው ዞኑ ማገኘት የቻለው ውስጥ በርካታ በአጭር ርቀት በረጅም ርቀት በረጅም በአጭር በረጅም በ ፋራ ኦሎምፒክ ብሎም ደግሞ ዋና በርካታ ልጆችን ያገኘንበት ስፖርት ነው በርካታ አቅም ያላቸው ልጆች በስፖርቱ ላይ ቢሰማሩም በዞኑ ውስጥ የታዳጊዎችና የአትሌቲክስ ማሰልጠኛ ማዕከላት ባለመሰራታቸው ምክንያት ስፖርቱ ለመቀጨጩ የራሱን አስተዋጽኦ አድርጓል ሲሉ ሀላፊው ይናገራሉ ነገር ግን እንዳጠቃላይ ስፖርታዊ እንቅስቃሴው የተሻለ ቢሆንም ነገር ግን ይሄ የታዳጊ ስፖርተኞች ፕሮጀክት ብዙም ያልተሰራበት የአትሌቲክስ ማሰልጠኛ ማዕከላት በስፋት የማይገኙበት ና ወጣቱ በዘልማ ልማድ በአካባቢው ላይ በሚገኙ ስፖርታዊ እንቅስቃሴዎች እንጂ በሰለጠነ ባለሙያ በሰለጠነ የስፖርት ትጥቅና ማቴሪያል አይደለም ታግዞ ወደ ስፖርቱ ላይ የመጣ ያለው ስለዚህ በዞኑ ስፖርታዊ እንቅስቃሴው አለ ነገር ግን ውጤትና ውጤታማ ሊሆኑ የሚችሉ ስፖርተኞች ግን ታግዘው መውጣት አልቻሉ ስለዚህ እንደነዚ አይነት እንደ ታላቁ ሩጫ አሁን በትንሹ ኢትዮጵያ በሚል የተዘጋጀውን አላማውን እኛም ሲንገዛ ወይም ስንቀበለው አቅም እያላቸው መውጣት ያልቻሉ ልጆች ነገር ግን ይህን ስፖርት ወይም ይህን ሩጫ ተከትሎ የሚሄዱ ትላልቅ የኢትዮጵያ ብርቄ የሆኑ አትሌቶች ወርደው በሚመለከቱበት ሰዓት እኚ ልጆች እድል የማገኙበት እዛ ላይ ደግሞ ሶስቱም የአየር ጸባይ ስለሚገኝ የአትሌቲክስ ፕሮጀክቶችን ቢከፍቱ በርካታ ወጣቶች ለሀገር ጭምር ኩራት የሚሆኑ በአለም ደግሞ የአለም ሀብት የሚሆኑ የሆኑ ልጆች ሊገኙበት የሚችል ትልቅ አቅም ያለበት ኤሪያ ነው ማለት ነው በዞን ውስጥ የሚገኙ ሁለት ክለቦች ማለትም በወንዶች ጂንካ ከተማ ና በሴቶች ወባ አሪ ሻክሚ በኢትዮጵያ ከፍተኛ ልግ የሚጫወቱ ሲሆን ስፖርቱ ላይ የሚሰራበት ከሆነ ከዚህም በላይ ውጤት ማስመዝገብ እንደሚቻል ተገልጿል ውጤት ሊመዘገብ የሚችሉበት ወይም ለሀገር ኩራት የሚሆኑ ልጆች ሊወጡ የቻሉ ግን ያልወጡበት ሁኔታ ነው ያለው በእግር ኳስም ቢሆን እንደ ደቡብ ዞን አሁን በወንዶች እግር ኳስ ቡድን ወደ ከፍተኛ ሊግ በ2014 የጅንካ እግር ኳስ ቡድን ወደ ከፍተኛ ሊግ የገባበት ሁኔታ ነው ያለው ከሴቶችም ደግሞ ከኢትዮጵያ ሴቶች ሁለተኛ በመውጣት ወደ ከፍተኛ ሊግ የወጣው የወባሪሽ ሀክሜ የሴቶች እግር ኳስ ቡድን ከደቡብ መሆኑ በዛ አመት ነው ወደ ከፍተኛ ሊግ የገባው እና ስለዚህ አቅም ያላቸው ልጆች ነገር ግን ድሉን ሳያገኙ ወደኋላ የቀረበት ወይም በስፖርት ወደኋላ ያለ አካባቢ ነው ያለው የሚል ነገር ነው በክልላዊ ውድድሮች ዞኑ በክብደት ማንሳትና በውኃ ዋና መነቃቃት ላይ የሚገኝ ሲሆን በተለይ በአትሌቲክስ ላይ ቢሰራበት ለዓለም ትልቅ አስተዋጽኦ ማድረግ የሚችሉ ልጆችን ማፍራት የሚቻልበት እንደሆነም ሀላፊው ተናግረዋል ዋናው በአለም በአገር ደረጃ ና በአለም የሚታወቁ አትሌቶች እኮ ከደቡብ ሞ ድንበር ላይ ያሉ የኬንያ አትሌቶች ናቸው ስለዚህ ከዛ ጋር በተመሳሳይ አየር ንብረት ላይ የሚሰሩ አቅም ያላቸው ልጆች አሉ በጣም በጣም በቃ ባለፈው አሁን እጅግ በጣም አስገራሚ ቢቃት ያሳዩ ልጆችን ነው ማየት የተቻለው ማለት ነው በክልላዊ ውድድር ስለዚህ ፖቴንሻሉ በሁሉም አይነት የስፖርት አይነት ላይ ቢሰራ ስፔሻል በአትሌቲክስ ላይ የሚገርመው ሌሎች ያልታሰቡ ወይም ቢሰራባቸው ነው በክብደት በአንሳት በውሃ ዋና በርካታ ልጆች የወጡበት ነው በጣም በሚገርም ሁኔታ በውሃዋና አሁን ጠቅላላ የተዘጋጀውን የወሰዱት ዋንጫ የወሰዱት የደቡብ ልጆች ናቸው በአስር ዋንጫ ነው በቀደም መውሰድ የተቻለው ማለት